ኦኬ ተመልካቾች ዛሬ የምንመለከተው ነገር እንዴት ነው 50 ጂቢ አፕን በስልካችን መጫን የምንችልበትን ሲስተም እናገራለሁ። 50 ጂቢ የሚይዝ ምንም ጥርጥር የለውም ይሰራል የሚለውን ነገር እንመለከታለን። እና ይሄ አፑ ስም ከመናገር በፊት ቻናሉ ነባ ዩቲዩብ ይባላል። ሰብስክራይብ፣ ሼር፣ ኮመንት ማድረጋችሁን እንዳረሱ። ቀጥታ ወደ ስራችን እንሄዳለን። እዚህ ጋር ፕላይ ስቶር አለ። እዚህ ጋር ያከባብኩላችሁ እሱን ትነካላችሁ አንድ ጊዜ። ስትነኩ እንዲህ ይመጣላችኋል። ከዛ እዚህ ጋር ሰርች ታረጋላችሁ። ሜጋ ማለት ሰርች ታረጋላችሁ። ሶሪ ስፔሊንግ ተሳስቻለሁ። ይሄ ነው ሜጋ በማለት ሰርች ታረጋላችሁ። እዚህ ጋር አሁን እኔ አፕሊኬሽኑ አውርጃለሁ። እናንተ ማውረድ ጠበቅባችኋል። 50 ጂቢ ነፃ የሚይዝ አፕ ነው። ተጠቀሙት፣ ይሰራል። 100% የሚሰራ ምርጥ ነውና ሞክሩት የሚለውን ነገር ለመናገር ነው። እና ቦታችሁን ምንም አፕሊኬሽን ምንም ይሁን ነገር ቢግ ፋይሎችን ሙሉ የሚይዝ 50 ጂቢ ነፃ የሚይዝ አፕ ነው። ተጠቀሙት። እና እዚህ ጋር እስቲ ሪቪውራቸውን እንመልከት። ይሄ እዚህ ጋር አሁን እዚህ ጋር አለ። ይሄ እዚህ ጋር ሙሉ ነው። ይሄ እዚህ ጋር እና በጣም አሪፍ ነው ሞክሩት። አሁን ቀጥታ ወደ አፕሊኬሽኑ ስለወረድኩት እንገባበታለን ወደ ውስጡ። ያውን አፕሊኬሽኑ ይሄ ነው። አንድ ጊዜ ክሊክ እናደርጋለን። በመጀመሪያ እዚህ አፕሊኬሽኑ ከመግባታችሁ በፊት የራሳችሁን ኢሜል መሙላት አለባችሁ። አካውንቱ የራሳችሁ ስማችሁን ኢሜላችሁንና ፓስወርዳችሁ ከ8 ዲጂት በላይ መሆን አለበት። ቀጥታ ከሞላችሁ በኋላ በዚህ መልኩ ይመጣላችኋል ማለት ነው። አሁን እኔ ብዙ ፋይሎችን አስገብቻለሁ እንደምትመለከቱት አሉ። እኚህና ቦታዎችን ይዟል። አሁን እኔ ትልቅ አፕሊኬሽን ይዟል ምለውን ከፈለኩኝ አድ ሚል አለች። እዚህ ጋር እንደምትመለከቱት ፕላስ ምልክት አለ። እዚህ ጋር እንደምትመለከቱ እሱን አንድ ጊዜ ክሊክ እናደርጋለን። ፍሮም ዲቫይስ ፒክ ፍሮም ፋይልስ ቴክ ፍሮም ፎቶ ክሬት ኒው ቮሊዩም አለ። እኔ ፍሮም ዋት ዲቫይስ ሚለውን አንድ ጊዜ ክሊክ ታደርጋላችሁ። የዛን ሰዓት በዚህ መልኩ ይመጣላችኋል። የዛን ጊዜ እናንተ እቺ 3 ነጥብ ያለችዋን ነገር ተናገራላችሁ። የዛን ጊዜ ቪዲዮ አለ፣ ኢሜጅ አለ፣ አዲዮ የፈለጋችሁ አፕሊኬሽን አለ። ጋላሪ ከፈለክ ማስቀመጥ ከፈለክ እነዚህ እንደምትመለከቱ እነዚህ ቪዲዮዎች ምናምን ማስገባት ስትፈልጉ እንዲጫን ታረጋላችሁ። እዛ እንዴት አደረጉና ኦፕን ይላል ላይ እንደምትመለከቱት ኦፕን ይላል ላይ አንድ ኦፕን ይላል። ኦፕን ሲደረግ እንደምትቁት አፕሊኬሽኑ ምን የሆነ ነው እየገባ መሆኑን ይናገራል ማለት ነው። አፕሊኬሽኑ ቀጥታ ይገባል። እንዲህ ያረጋችሁ ቢግ ፋይሎችን ምናምን ስታስገቡ ይሄላችኋል ለማለት ነው። እና በጣም ከለው መሰከታችሁ ሼር ኮሜንት እንደደረሱ ተጠቀሙት። በእርግጥ ይሰራል 100% የሚሰራ አፕ ነው። በቀጣይ ቪዲዮ የምንመለከተው 100 ጂቢ ነው። እንዴት ነው እሱ ፎቶአችን ምናምን ቢግ የሆኑ ፎቶአችን ምናምን የምናስቀምጥበት አፕ ነው። በቀጣይ ቪዲዮ አፕሎድ አደርጋለሁ። ለዛ ሰብስክራይብ፣ ሼር፣ ኮሜንት ማድረጋችሁን እንዳትረሱ። ቻው።